ተስፋንሻለ መባላለው እድሜያ 12 ነው ክፍሌ ደግሞ 7ኛ ክፍል ነው እማሮ ትምርት ቤት አለማየ መጀመሪያ ደረጃ ትምርት ቤት ነው ማረው የምንኖረው እናቴ በምትሰራው ገንዘብ በመታመጣው ነው እና አባቴ ራ መስራት አይችልም ምክንያቱም ጆሮ ስለተረፈነ ስራ አይሰራም እና እናቴ በመታመጣው ቦር በመታመጣው ገንዘብ ነው የምንተዳደረው ተስፋነሽ የምትኖረው በመሐል አዲስ አበባ ከሚገኙ መንደሮች አንዱ ነው ከረዩ ሰፈር እየተባለ ይጠራል ለአንድ ሰው በማትበቃው ጎጆ ውስጥ 3 ሆነው ይኖራሉ እናት የለት ጉርስ ለመሸፈን ትደክማለች አባት ባደረበትም ቤት ውስጥ ከቀረ ሰነባብቷል የመኖሮም ያው እንደምታይ በዚህኛው ቤት ውስጥ ነው ናሱም የጆሮ ትንሽ ቲቪ በሽታ ነበረበት 2 አመት ከ6 ወር አካባቢ ጳጳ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 ጳ
ነው የተዘጋው እና ያው ስራ የለውም ቤት ውስጥ ቁጭ ብሎ ነው የሚውለው እኔ ያው 1200 ብር ነው የሚከፈለኝ 8 ሰዓት ወጣለሁ ያው በዛው ነው የምኖረው በጣም ከባድ ነው እንደምታየው አይደለም በጣም ከባድ ነው ግን ያው እንደምን ታረጋግዋለሽ ከኑሮሽ አንፃር የምታረጋግው ነገር የለም ስለሽ መኖር ብቻ ነው እንጂ ማንም የምታረጋግው ነገር የለም እና ሽንት ቤታችን ደግሞ ይሄው ሽንት ቤት ላይ ነው ይሄም ሽንት ቤት ነው ከጓሮም ሽንት ቤት ነው ይሄው በጥገኝነት መሃል ላይ ዝም ብሎ የተሰራ ቤት ነው ቤት ያው በከማጣት የተነሳ የተሰራ ቤት ነው መሃል ላይ ማለት ነው መሃሉን ትቦ ነው የተሻለል መሃሉ ራሱ ትገቢ እና ዝም ብሎ ከመቸገሪያው ክራይም መክፈል ስለማንችል እሱም ደግሞ ስራ ስለሌለው መክፈል ስለማንችል ብቻ ነው ከሚኖሩበት ቤት ስር የሚገኘው የፍሳሽ ቁሻሻ መውረጃ ትቦ ኑሯቸውን የበለጠ አክብዶታል። ሽታው በጣም ይሸታል። ማታ ማታ ላይ በተኛ በተለይ ለንተኛ ስንል በጣም ነው የሚሸተው። ነገር ግን ዝናብ በሚዘንብበት ጊዜ ደግሞ በተለይ በዚህ በኩል በሚወርድበት ጊዜ በጣም ነው የሚሸተው። እናት የለት ጉርስን ለመሸፈን ስለምትሯሯጥና በአባቷ ህመም ምክንያት ተስፋነሽ በትምህርቷ የሚደግፋት ሰው ብትፈልግም ይሃል ሆነላት። በትምህርቷ ወደ ኋላ እንድትቀር ያደረጋት ስለመሆኑም ትናገራለች። ከእድሜ እኩያዎቿ እኩል አለመሆኗ የፈጠረባት ጫና ሌላው ችግር ነው። ኑሮ በጣም ከባድ ነው። ምክንያቱም በቃ እዚህ ጋር እኔ ትምህርቴን የሚያስጠናኝ ሰው አጋዥ ሰው ቢኖረኝ በጣም ደስ ይለኝ ነበር። ነገር ግን እሷም ለኛ ለምትሰራው ስራ ስለምትሯሯጥ እኔንም የማስጠኛ ጊዜ አይኖራትም። እሱም ደግሞ ትንሽ ስላልተማረ እሱም እኔን የማስጠኛት ጊዜ የለው እና አስጠኝ ቢኖርም በጣም ደስ የሚለኝ ነበር። እንግሊዘኛ ትምህርት በጣም የሚከብደኝ እና አማርኛ ላይ ብዙም አይከብደኝም። አማርኛ አይከብደኝ፣ እንግሊዘኛ ትምህርት በጣም የሚከብደኝ። የምፈልገውን ነገር አላገኝም። ምፈልገውን ነገር አላገኝም። አብዛኛውን ጊዜ እንደ ጓደኞቼ ወጣ ብዬ እንደፈለኩ ምን አልችልም። ምክንያቱም እዚህ ጋር ጓደኞቼ እንደ እነሱ ብር ቢኖራቸው ወይ ገቢ ቢኖራቸው እነሱ ደግሞ እንትን ስለሌላቸው እንደ ጓደኞቼ ወጣ ብዬ መዝናና ምናምን ነገር አልችልም። እኔ ምፈልገው እንደ ጓደኞቼ መሆን እፈልጋለሁ። ምክንያቱም እዚህ ጋር እንደምታየው አባቴ ጆሮ አይሰማም፣ ሌሎች አባቶች ጆሮ እንደሚሰማ ያክል ያኔም አባቴ ጆሮ ቢሰማ በጣም ነበር ደስ የሚለኝ እና እሱም ስራ ሰርቶ ወጥቶ ስራ ሰርቶ ቢገባ በጣም ነበር ደስ የሚለኝ እና እነሱም የተማሩ ቢሆኑ እንደ ሌሎቹ እናትና አባት እንደሚያስጠኑ ቢሆኑ በጣም ነበር ደስ የሚለኝ እና ወንድም ኖሮኝ የሚያስጠናኝ የሚያስተዳድረኝ ወንድም ቢኖረኝ እና እናትና አባቴ የሚያስጠኑኝ ቢሆኑ በጣም ነበር ደስ የሚለኝ እና ከጓደኞቼ እኩል መሆን አልችልም ማለት ነው። ብቻ ደስ ይለኝ ነበር። ለተስፋነሽ ቤተሰብ በትንሹም ቢሆን ፎይታ የሰጠው የትምህርት ቤት ምገባ ፕሮግራም ነው። በዘንድሮ ዓመት ከምገባ ፕሮግራሙ በተጨማሪ አስፈላጊ የትምህርት ቁሳቁስ በአዲስ አበባ ከተማ አስተዳደር በኩል መቅረቡ ደግሞ ቤተሰቡን ከጭንቀት የገላገለ ነበር። ይህ ባይሆን ተስፋነሽ የትምህርት ቤት ደጅን መርገጥ አትችልም ነበር። አለርስ ትምህርት ቤት አሁን ግን ምሳዋን ቁርሷን እየቻለልኝ ነው አይደል? ምሳዋን ቁርሷን ዩኒፎርማን ደፍተሯን ሁሉ ነገር እየቻለልኝ ነው። እሱም ባይቻለልኝ ኖሮ እቤት ነው የምትቀመጠው። ምን አቅም አለኝ አሁን? እሱ ቁጭ ብሎ እኔ ደግሞ በማይረባ ስራ ወጥቼ
መስራት አልችልም ማንተ ማስተማር አልችልም ስለዚህ ያለኝ እድል ማስቀመጥ ማማ አልችልም ነበር ያ ባይ ኖርማል ምክንያቱም ሰው በመታመጣው ብር ዳፍተር ገስታ ለኔ ቁርስ ምሳ መገባ አትችልም ራት መገባ አትችልም ስለዚህ በቃ እዛ ስለምመገብ በጣም ደስተኛ ነኝ እኔ እዚ ቁጭ ብዬ እዚ ቁጭ ብል ኖሮ ስለነሱ ማሰቢያ አይቀርም ነበር ነገር ግን እዛ ትምርት ቤት ከጓደኞቼ ጋር ዘና ብዬ እንድማር አደረገኛልና ቁጭ ብዬ እንት እዛ በልቼ እዛው ተምሬ ከጓደኞቼ ጋር ስጫወት ምናምን እዚ እንዳላስብ አደረገኛል እና እዛ ሰው በጣም ደስተኛ ነኝ እዚ ሰው ግን ስለነሱ ስለማስብ ጀንቀኛል ስለዚህ እግዚአብሔር መንግስቱን እንተን ይባላል መንግስቱን ተማለን መሰረት ነው የምትማረው ቁርሷን መሳውን እዛ ይችላል ነው የምትመጣ ዩኒፎርሟን ደፍተሯን ቦርሳዋንም ከዚህ በፊት እንደዛ ሁሉ ነገር ነው በርካታ በከተማው የሚገኙ ህፃናትና ታዳጊዎች የተስፋነሽን መሰል ህይወት ይገፋሉ በትምህርት ቤት መቆየት የሚያስችላቸውን ምግብ የማያገኙ ብዙዎች ናቸው በማከላዊ የአዲስ አበባ ክፍል ደግሞ ችግሩ የባሰ ነው ይህ የተማሪዎች ስነልቦና ላይ ያሳደረው ተጽዕኖ ከፍተኛ በመሆኑ ከትምርት የሚሮቁ የሚቀሩና የሚያቋርጡ ህፃናትና ታዳጊዎች ቁጥራቸው በርካታ ነው። በተካሄደው ጥናት ላይ በርካታ ትምርት ቤቶች ተማሪዎች ምግብ ሳይመገቡ ወደ ትምርት ቤት በመምጣታቸው ምክንያት በርካታ ችግሮች ይገጥማቸዋል። ለምሳሌ ክፍል ውስጥ መውደቅ፣ መታመም፣ ድብርት የመሳሰሉትና ክፍል ውስጥ በተሻለ የንቃት ትምርት የመከታተል ችግር ይገጥማቸው ነበር። በተለይ ደግሞ ከሌሎች ክፍለ ከተማዎች አንጻር ደግሞ ልደታ ክፍለ ከተማ በጣም ፑር የሚባል ሶሳይቲ ያለበት ድሃ የሚባል ማህበረሰብ ያለበት ቁርስ በልቶ ምሳ የማይደግም ለልጆቹ ደብተር ስክሪፕቶ ቦርሳ ገዝቶ ወደ ትምርት ቤት መላክ የማይችል በጣም የተጨናነቀና ውስብስብ የሆነ የማይፈቱ ችግሮች ያሉበት እናት ብቻዋን የምታሳድግበት አባት የሌለበት በተጓዳኝ በሽታዎች የተጠቁ በርካታ ችግሮችን ያሉበት ክፍለ ከተማ ነው። በጣም ብዙ ተማሪዎች በአካባቢያቸው ነው የሚውሉት። ይሄ አንደኛው ጉዳይ ነው። ሁለተኛው ትምህርት ቤት የመጡ ተማሪዎችም ትምህርት ከመቀበል ጀምሮ አጠቃላይ ትምርቱን በሚገባ ተከታትሎ የሚፈልገውን ውጤት ከመምጣት አንፃር መሰረታዊ የሚባሉ ችግሮች ይስተዋሉ በርበት ትምህርት ቤት። ተማሪዎች በሰልፍ ስነ ስርዓት ላይ የመውደቅ በክፍል ውስጥ ያሉ ክፍል ውስጥ ተልፈስፍሰው የመውደቅ በኋላ መምራን ተረባርበው ወደ ህክምና ቦታ ሲወሰዱ ዛም ሲጠየቁ ምግብ ካለ መብላት ጋር ተያይዞ ቁርስ በልተው አይመጡ አናኖቹ ቁርስ በልተው አይመጡ ዛም ምሳም ይውላሉ ከመጨረሻ ከሰዓት ላይ የመውደቅ ዝንባል ያለ በተለይ ይሄ በፈተና ወቅት ላይ ደግሞ የባሰ ነው ቀን በቀን ባገኙበት ነው እንጂ የሚያስተዳድረው ይሄ ቆሚ ስራ የሚባል ነገር የላችሁ አሁን ደግሞ በኮሮና ከገባ በኋላ ደግሞ ትንሽ ያስቸገራቸው እንዳዱሩ አይደለም ኮሮና ሳይገባው ፊት አይደለም በማያገኙበት ጊዜ በሰዓት ቢያንስ ምግብ ላናገኝም እንችላለን ስራ ሲኖር ነው ምንም ነገር ምግብ በምንበላው እንደዛ ነው ትንሽ ኮሮና ከገባ በኋላ እንዳዱሩ ስራም አይሰሩ እንደዛ ነው እኛ ምን ተላዳረው በጣም ችግረኛ ያለበት ነው በስምቦሌ ይባል እንጂ የተለያየ አሰፈሮች ያሉ አሉ እዚ ግራር ሰፈር አለ ጅሩ የሚባል ሰፈር አለ ዶልፊን እንደዚህ አነስተኛ ኑሮ ያሉ ቤቶች ተከራይተው የሚኖሩ ሰዎች ይበዛሉ የነኛ ልጆች እስከሆነ ድረስ እዚ ቦሌ ላይ ያሉት በኢኮኖሚ በጣም ዝቅተኞች ናቸው ስለዚህ ተማሪዎቻቸውን ቁርስ አስይዘው የሚልኩት አልነበራቸው ዩኒፎርም የሚያለብሱት ያልነበራቸው ጧት በጧት የማይልኩ የተለያየ ስራ ሲሰሩ እናቶች ለቁርስ ምን ሲሉ የሚቸገሩበት ነበር በጣም ችግረኛ የሆኑ ልጆች ምግብ ሳይበሉ ነው የሚመጡት እንደውም አንዳንዶቹ የሚወድቁ ሁሉ ነበሩ እኛ እዚህ ጋር አራት አመት ከነዚ ስከገቡ እና ይወድቁ ሁሉ ነበር በቃ ምግብ ስለሌለ ይወድቃሉ እንደውም አንዳንዴ ከኛ ሁሉም ከኛ መሰራቱ መሰጣቸው ልጆች አሉ ምግቡን ሳይጀመር የእናት ወገን በመሳሰሉ በጎ አድራጎት ተቋማት የባሰ ችግር ውስጥ የሚገኙትን ተማሪዎች በመለየት ተማሪዎች ከትምህርት ቤት ገበታ እንዳይቀሩ ጥረት ሲደረግ ነበር በመሃል ላይ እነዛ ግብረሰናይ ድርጅቶች በቃ እነዚህን ተማሪዎች ለይታችሁ ስጡና ቁጥራቸው እነዚህን ልጆች እንመገባለን ዩኒፎርም እንችላለን አሉ። እነዛን ተማሪዎች እየመገቡ ዩኒፎርም እየሰጡ ቁርስና ምሳቸውን እየበሉ ከዛ በኋላ ያው ሙሉ ለሙሉ ባይሆኑ በተወሰነ አመቱን አሳልፋሪ ነው ለአመት ማለት ነው። በ2010 ዓመተ ምህረትና 10ና 11 ዓመተ ምህረት በቀድሞ ጠቅላይ ሚኒስትር ባለቤት ቀዳማዊት ወይዘሮ ሮማን የአስተባባሪነት የተጀመረ ወደ 71 ልጅ የሚሆኑ እዚህ ምገባ እናካሄድ ነበር
ያው እዛ ያን ጊዜ የምገባው በእናት ወግ አማካይነት የተወሰነ ክፍያዎችን ያገኙ የሚመግቡ እናቶች ነበሩ። ለ71 ተማሪ ነበር። ችግሩ አሳሳቢነት እነዚህን በመሰሉ ጥረቶች ብቻ የሚፈታ ባለመሆኑ ሁሉም ተማሪ ምግብና የትምህርት ቁሳቁስ ማሟላት የግድ ነበር። እናም ከባለፈው አመት ጀምሮ ሁሉንም ተማሪ ያዳረሰ የትምህርት ቤት ምገባ ፕሮግራምና የትምህርት ቁሳቁስን ማሟላት ወደ ተግባር ተቀይሯል። አሁን ደግሞ ከዛ በኋላ በ2012 ዓ.ም አጠቃላይ እንግዲህ የከተማ ከንቲባው ወይም የአዲስ አበባ መስተዳደር አጠቃላይ ተማሪን የምገባ ሂደት ለማስጀመር በመሞከሩ ያው አጠቃላይ ሁሉም ተማሪዎች ተመጋቢ እንዲሆኑልን ተችሏል። እና ከዛ ከ71 ተማሪ ምገባ አሁን ወደ 1400 1400 በላይ ተማሪዎችን አሁን እየመገብን እንገኛለን ማለት ነው። የተለያዩ ግብረሰናይ ድርጅቶችና ባለሀብቶችን በማስተባበር ለተወሰኑ ተማሪዎች ምገባ ይቀርብላቸው ነበር። እሱ የራሱ የሆነ አስተዋጽኦ አድርጓል። ከዛ ባለፈም በተመረጡ ትምህርት ቤቶች የተመረጡ ተማሪዎች ሆነው በእናት ወግ አማካኝነት የምገባ ስራ ተጀምሮ ነበር የነበረው። ይሄ በአንድ በኩል ለውጥ ሊያመጣ በሚችልም ችግር ያለባቸው ተማሪዎች ተብሎ በጣም ከሚወድቁትም ተደጋጋሚ ጊዜ የሚወድቁት እየተለዩ ካለው ከቁጥር ማነስ የተነሳ ማለት ነው። ችግር ካለባቸው በጣም ችግረኛ ሆኑት በጣም ተለይተው ነበር እንደዚህ አይነት የምገባ ፕሮግራም ይሰጣቸው። ይሄ የራስ የሆነ ፖዚቲቭ ኢምፓክት ቢኖረውም ወይም አውንታዊ ተጽዕኖ ቢኖረውም ኔጌቲቭ ኢምፓክት ደግሞ አለው በተማሪዎች። አንደኛ የማይመገቡ ተማሪዎች እነሱ በሚመገቡ ሰዓት በር ላይ ይሄዳሉ፣ ይቆማሉ፣ ይለምኗቸዋል እንዲያበሏቸው። ሌላ መልኩ ደግሞ እነዛ ተማሪዎች ያፍራሉ። በእርዳታ ነው የምትበሉት አይነት ነገር ምግብ ስለሌላችሁ ነው የሚል ነገር ልጆች ስለሆኑ ስነ ልቦና የጫና የሚደርስባቸዋሉ ማለት ነው። ክፍለ ከተማችን ደረጃ ወደ 16000 የሚጠጉ ተማሪዎች በዚህ በፕሮግራም ውስጥ ያልፋሉ። ፕሮግራሙ ከተጀመረ ኦልሞስት የዛሬ አመት አካባቢ ነው። ፕሮግራሙ ከተጀመረ ጊዜ ጀምሮ በተለያዩ ምክንያቶች የሚቀንሱ የሚወጡ ተማሪዎች ቢኖርም አሁን በቋሚነት ወደ 16000 የሚጠጉ ተማሪዎችን በምገባ ስርዓት ውስጥ እናሳትፋለን። የምገባ ፕሮግራሙ ቅድም እንዳልኩት በሁሉም ትምህርት ተቋማት ነው በአዲስ አበባ ደረጃ የሚሰጠው ማለት ነው። ከቅድመ መጀመሪያ እስከ 8ኛ ክፍል ድረስ ያሉት ማለት ነው። በዚህ ከ450000 በላይ ተማሪዎች ተጠቃሚ ናቸው በአዲስ አበባ ደረጃ። በዘንድሮ አመት ግን ለየት የሚያደርገው በአዲስ አበባ ዙሪያ ወይም በኦሮሚያ ልዩ ዞን 7 ወረዳዎች ላይም የምገባ ፕሮግራም ተጀምሯል። በተመሳሳይ መልኩ በተመሳሳይ የምግብ ሜኑና አደረጃጀት ማለት ነው። በዚህ 142000 ተማሪዎች ተጠቃሚ ናቸው በዚህ አመት ማለት ነው። በአዲስ አበባ ደረጃ ያሉትን ስንጨምር ኦልሞስት ከ600000 የሚጠጉ ተማሪዎች በዚህ ምገባ ፕሮግራም ተጠቃሚ ናቸው ማለት ነው። ትምህርት የምገባው ለኔ በጣም የሚጠቅመኝ ምክንያቱም እዚህ እናቴ በመታመጣው ገንዘብ መተዳደር ስለማንችል በአንድ ሺህ ብር ሳይው ስለማይበቃ እዛ ትምህርት ቤት የምንመገበው ምግብ በጣም ለኔ ይጠቅመኛል። እና መንግስት የሚያደርግልን ዩኒፎርም ደፍተር እስክሪብቶ ስለሚሰጠን እሱን ከመግዛት ይሻላል። ግን ትምህርት ቤታችን ምግብ የሚመግበንን ነገር በጣም አመሰግናለሁ ወዳለሁ። አዎ ይጨነቃል። ቢያንስ ዩኒፎርሙን በየአመቱ አይገዛም። በሁለት አመት በአራት አመት አንድ ነው የሚገዛው እንጂ አሁን ትምህርት ቤት ግን መንግስት አሪፍ ነው ሰጥቶናል፣ አሟልቶልናል። ላመሰግን እፈልጋለሁ በዛው አጋጣሚ። እኔ አንድ ልጅ ናት ያለች ዩኒፎርም አልገዛው፣ ደብተር አልገዛው፣ እርሳስ ምናምን አልገዛው። ይኸው ልጄ ከመንግስት ነው የምትቀረከው። ሁሉ ነገር ብዙ ነገር ቀንሶልኛል። ዩኒፎርም ብገዛ ዛሬ ስንት ነበር? ጫማም ተመዝግባ ይኸው አሁን ልኳ ሁሉ ተቆጥሮ ተነግሮት ፈርም ያለው ሊመጣ በዝግጅት ላይ ማለት ነው። የምን የኔ ልጅ ብቻ ሳትሆን የሁሉም ልጅ እዚህ ጋር ሁላችንም እናስተምር። ሁሉም የወለደ እናት ነው ያለው። አንቺ ዩኒፎርም መግዣ የሚቸግርሽ ቀን አለ። ገና ትምህርት ቤት እኮ ተከፍቶ ዩኒፎርም እኮ ሳይለብሱ የሚመጡ ልጆች አሉ። እኔም እንደዛ ልሆን እችላለሁ። አሁን ግን በኮንፊደንስ ልጄን ሂድ ዩኒፎርም እዛ አለ፣ ሂድ ቁርስ ክን ብላ ብዬ የማባረረው ቀን አለ። ስለዚህ ይህንን ተመስገን አደለ። አሁን ደግሞ አሻሽሎን እግዚአብሔር የተሻለም ደግሞ ሊመጣ ይችላል። አሁን ጫማ አለን፣ ደብተር ተሰጠን ምናምን እያሉ ነው ልጆቹ አሁን እንትን የሚሉት ውስጣቸው አለ። አሁን የክፍል ኃላፊያችን ደብተር ሲሰጠን አሁን ከሰሞኑ ደግሞ ጫማ ይሰጣቸዋል እየተባል ነው። ጫማም እኮ ይሰጠናል። በቃ ያ አሁን ለምናችን ለትምህርታቸውም እየጓጉ ይመጣሉ ማለት ነው። እኔ ሶስት ልጅ ነው ማስተምረው እዚህ ሶስት ልጆች አሉኝ።
ሶስት አመትም እዚሁ እኔ ነኝ ልጆችን እዚሁ ያስኩ እዚሁ ያርኩ። ያው ሌሎችንም ልጆች እንደ ልጆቻችን አርገን ነው እኩል ያያየን ነው ምንሰራው ስራውን። የስራ ድል ስለፈጠረልን ሳላመሰግነው አላልፈም። በልብስ ደረጃም በአልባሳትም በደብተርም በሁሉም ነገሮች ሸፍኖልን ከበር አርጎልን ይሄን ሁሉ አውጪ እኛን ለኛም የስራ ድል ፈጥሮልናል። እዚህም እየሰራሽ ላይሞላ አይሞላልንም አይደለም እንደዚህ ተደርጎልን ማለት ዩኒፎርም ይችላልን ጫማ ይችላል ደብተር ይችላል ሁሉ ነገር ይችላል ምንም ነገር እኛ ምሳ ቁርስ ብለን እናስረው ሳይኖረን አንድ ዳቦ መግዛት የሚያቅተው ወላጅ አለ በአሁን ሰዓት እየሰራሽም ይከብዳልና እኔ በጣም ለኔ በጣም ጥሩ ነው ነው ማለት መጻናት ናቸውና ምግብ ሳይብሉ መውጣት አይችሉም ግዴታ ከላክሻቸው ደግሞ ወይዚ ይወድቃሉ። አሁን ግን ጧት ባይበሉ አራት ሰዓት ተብቀ ይበላሉ በሰዓታቸው ነው የሚገቡት አቀባበላቸው ማን ጥሩ ነው እንደ በፊቱ አይደለም አሁን እኛም አንቸገሩ በፊት ስለሚወድቁ ስለሚያማቸው ሲረባቸው እንኳን እነሱ አቂም አይችልም ረሃብ ከባድ ነው። ስለዚህ ያን ያን ባሁኑ በጣም ብዙ ለውጥ አለ ባሁኑ ማለት ነው። የመመገቢያ ስፍራና የማብሰያ ቦታዎች የማዘጋጀት ስራዎችን ክረምት ላይ 2011-12 ላይ የተለያዩ ባለሀብቶችን ስፖንሰር በማፈላለግ የመመገቢያ አዳራሽ ለቅድመ መደበኛውም ቅድም እንዳያችሁት በጣም ደረጃውን የጠበቀ ለመጀመሪያ ደረጃውም ደግሞ ባለፈው አሁን ቀደም ሲል እንደታያችሁት ሁለት ትላልቅ አዳራሾችን በሁለት ወር ውስጥ ባለሀብቶቹን የተለያዩ አጋር ድርጅቶችን ምረርተውን በስፖንሰር አስገንብተናል። ከዛ በመቀጠል ደግሞ በዛኑ ሰዓት ላይ በክረምት ውስጥ ለተማሪዎች የመመገቢያ ቁሳቁስ የማብሰያ ቁሳቁስ የመቀመጫ ወንበሮችን ያው እንዳያችሁት ደረጃውን የጠበቀ ነው። አሁን ዛሬ ለምሳሌ ምን በላው እንቁላል በሽሮ ነው እና የተለያየ ምግብ ነው የሚያበሉን ብቻ እና ምግባቸው ጥራት ያለው ምግብ ነው በጣም አሪፍ ምግብ ነው እንነግቡም ማለት ነው። አዎ በየቀኑ ዛሬ ሌላ ምግብ ተሰ በየቀኑ ነው የሚቀያየረው አንድ ምግብ አንበለው ትምህርት ቤት ውስጥ። አዎ አሁን ፕሮግራም አለ። አሁን ፕሮግራማቸው ሩዝ አለ መኮረኒ አለ እንጀራ ደግሞ በሽሮጥም ይሰራል ምስርም ይሰራል በፕሮግራም ነው የሚሰሩት። አሁን መጋቢዎች የሚሰሩት በፕሮግራም ነው። በፕሮግራሙ መሰረት ይሰራል እኛም እንቆጣጠራቸዋለን። አንድ ነገር ከጎደለ ለምን እንዲሆነ ብለን ነው የምንጠይቃቸው። ስለዚህ ከዛ ምንም እስካሁን ችግር የለም። በየቀኑ የተለያየ ምግብ ነው የምናበስለው። ስድስት ቀን አለ ስድስት ቀኑም የተለያየ የሚመገቡት። አሁን ሐሙስ ድንች ከሰራን አርብ ደግሞ ነገር ሩዝ ነው ከነገ ቅዳሜ ደግሞ እንጀራ ነው እናበላቸው ማክሰኞ ምስር እንዲያለን የሚቀጥለው። በስድስቱ ቀን የተለያዩ የምግብ አይነቶች ናቸው የሚሰሩላቸው ልጆቻችን። የምንሰራው ዛሬ ሽሮና እንቁላል ነን። ይኸው ሽሮአችን እንደምታዩ ነው። ነገም ይቀጥላል። የነጎች ተረኞች አሉ። በቃ ሁሉም እንቁላልም አለ ምስርም አለ ድንችም አለ። በቃ እንደዚህ ያደረገን እንመገባለን። ጥራቱማ ልዩ ነው። በርበሬ አስፈጭተን ነው ያው ወፍጮ ቤት ይመሰክርልናል። ቅመማችን ራሱ ለትምህርት ቤት ነው ወይ እንዲምሰሩት ይያሉን እዛ ወፍጮ ቤት ይፎትቱናል። ብዙ ሰዎች ማለትም እኛ አንገዛ ከገበያ ምንገዛው እንጀራ ብቻ ነው ሌላ ምንም ምንገዛው ነገር የለም። አሁን ደግሞ ያለ መጋገር እቅዳለን እ ሁኔታው ከተስተካከለልን ቦታው ከእንትን ታለልን ካማረልን እንጋገራለን። ሁላችንም ሴት ነን እ ልጆቻችን ናቸው የሚበሉት። እነሱ ጤነኛ ከሆኑ እኛም ጤነኛ ነን። ሁሉም ልጆቻችን ናቸው። ባንድ ላይ ባንድ አይን አይተሽ ሁሉንም እኩል ነው መመገብ ያለብሽ። የባሰበትም ካለ ያንን የባሰበትን መርጠሽ ጨምረን ሁሉን እንሰጣለን ለልጆች። ምሳቃ ይዘው ላልመጡ ራሱ ምሳቃ ከራሳችን ሳህን አንስተን ሰጥተን የቆሸሹ ካሉ ፊታቸውን አጥበን አባብለን ያለቀሱ ካሉ እንደዚህ አድርገን ነው የምናስተናግዳቸው። ለምን ልጆቻችን ናቸው ለኛ። እነሱን ስለመገብን እኛ አገኘን። እነሱን ባመንገብ እናገኛለን አናገኝም። እነሱን ግን ስለመገብን እኛም የለታችንን በላን ማለት ነው። የትምህርት ቤት ምገባ ፕሮግራም በርግጥ በተማሪዎቹ የትምህርት አቀባበል ላይ ለውጥ አምጥቷል። ትኩረታቸው ትምህርት ላይ እንዲሆን ያደረገ ነው። ትምህርታቸውን የሚያቋርጡ ተማሪዎች ቁጥርም እየቀነሰ መጥቷል። በትምህርት ገበታ
በሳታቸው መገኘት ጀምሯል። ከክፍል ክፍል መሸጋገር ያቃታቸው ተማሪዎች ቁጥርም እየቀነሰ ነው። ቁርስና ምሳን ያጠቃለለው የትምህርት ቤት ምገባ ጠቀሜታው ብዙ ነው። ትንሽ እየተሰጣቸው ከህፃናቱና ታዳጊዎቹ ብዙ ተስፋ እየተገኘ ነው። ፕሮግራሙ ከተጀመረ በኋላ ወደ ትምህርት ቤት ሲገቡ ገና ከበር ፊታቸው ላይ በጣም ብራይትነስ አለ። በጣም ደስተኞች ናቸው። ክፍል ከገቡ በኋላ ደግሞ መምህራን በደስታ ነው የሚያስተምሯቸው። ምክንያቱም ተማሪዎቹ በጣም ንቁ ናቸው። አብሰንቲዝም የለም። ከክፍል የሚያቋርጥ ተማሪ ለምገባ ብቻ ብሎ የሚመጣ ተማሪ አለ። ባይዘው ክፍል ላለመቅረት ምገባ ስርዓቱ እንዳያመልጠው እንዳይረባው እናት የምትልከው ልጅ አለ፣ ለመመገብ ብቻ ማለት ነው። ስለዚህ በጣም በትምህርት ጥራቱ ራሱ የሚያመጣው አስተዋጽኦ በጣም ከፍተኛ ነው። ተማሪዎች በንቃት ይከታተላሉ፣ ውጤታማ ይሆናሉ። ከጓደኞቻቸው ጋር ያለው ሪሌሽንሺፕ፣ የጓደኝነት መስተጋብራቸው ራሱ በጣም መልካም የሆነ ስነ ልቦና እያሳደገባቸው እየመጣ ያለ ፕሮግራም ነው። ከድሮ የተሻለው ነገር አሁን የአርፋጅ ቁጥር መቀነስ፣ መጠነ ማቋረጥ መቀነስ ነው። ጭራሽ አያቋርጥም ተማሪ። እንደውም ሰዓት አልፎ ሁሉ ወደዚህ እንምጣ እያለ ነው። አሁን እኛ መቀመጫን በኮቪድ ፕሮቶኮል ለመጠበቅ የመማሪያ ክፍል ጥበትና የወንበር ችግር ነው ያለብን። እነኚህ ነገሮች ከተሟሉ ራሱ ከግል ሁሉ ሰው በጣም አውጥቶ ለማምጣት ብዙ እየጠየቀን ስለሆነ ማለት ነው። እና የመጠነ ማቋረጥና መጠነ መድገም አርፋጅ ተማሪ ቁጥር እንዲቀንስ አስተዋጽኦ አድርጓል ማለት ነው። በቀን ስራ ምክንያት የምግብ የዕለት ምግብ በመፈለግ ምክንያት ከትምህርት ውጭ የሆኑ ተማሪዎች እንዲመጡ አድርጓል። በያዝነው በጀት ዓመት ብቻ ከአምና አንጻር ሲታይ ወደ 60 ሺህ የሚጠጋ ተማሪ በመንግስት ትምህርት ቤቶች ላይ ጨምሯል የተማሪ ቁጥር። ይሄ ከግልም ትምህርት ቤት ያልነበረም ያቋረጠም ተማሪ ጨምሮ የገባበት ሁኔታ አለ ማለት ነው። ይሄ በኮሮና ወረርሽኝ ጊዜ ኤክስፔክት የሚደረግ አይደለም፣ የሚጠበቅ አይደለም። የተማሪ ቁጥር እንደውም ይቀንሳል ነበር ስጋት የነበረው፣ ግን የጨመረበት ሁኔታ ነው ያለው ማለት ነው። በትምህርት ቤት ምገባ ፕሮግራም ምግብ በማዘጋጀት የሚሳተፉት ሴቶች በማህበር ተደራጅተው ሲሆን አብዛኛዎቹም አገልግሎቱን በሚሰጡባቸው ትምህርት ቤቶች ልጆቻቸውን የሚያስተምሩ ናቸው። እዚህ ባለፈው ወደ 5000 ገደማ ነበር የነበረው። ዘንድሮ አጠቃላይ የነበረውን ጭማሪ መነሻ ተደርጎ ወደ 7000 እናቶች በዚህ ድል ተጠቃሚ ሆነዋል ማለት ነው። ይሄ ሲደረግ ግን ዝም ብሎ የኢኮኖሚ ችግር ያለባቸው እናቶች ብቻ እንዲመጡ አይደለም የተደረገው። ልጆቻቸውን የሚያስተምሩ እናቶች አንድ የሚያበስሉት ምግብ በጥንቃቄ ያበስላሉ። ለልጆቻቸው ነው የሚመግቡት። የትርፍ ጉዳይ አረጉት፣ የስራ ጉዳይ ወይም የእንጀራ ጉዳይ አረጉት። የራሳቸው ልጅ ነው መጥቶ የሚጠቀም፣ የራሳቸው ልጅ ነው የሚመገበው። ስለዚህ በሚሰሩት በእያንዳንዱ ነገር ከትርፍ ባለፈ የኔ ልጅ ነው የሚበላው የሚለው አስተሳሰብ ይዘው እንዲሰሩ ድል ይፈጥርላቸዋል ማለት ነው። ከዚህ በፊት ዝም ብዬ ተሯሩጬ ነበረ የምሰራው። ከዛም በኋላ ያንን ከተኩኝ ወዲህ ወደዚህ መጣሁ። አንደኛ ነገር እዚህ መግባት የፈለግኩ ልጄ እዚህ ይማራል ማለትም፣ እኔ ገቢ ስለሌለኝ የቀን ገቢ ነኝ፣ ተባራሪ ነኝ። የቀን ገቢ ስለሌለኝ እዚህ ነው የሚማረው። ዩኒፎርም አለው፣ ምግብ ይመገባል። ከዚህ በፊት ይመገብ ነበር ምግብ ማለት ነው። ምግብ ስለሚመገብ እኔም እንደው ገብቼ ብሰራ ሁሌ ብዬ ስሜቴ ነበረ እና እድሉንም አገኘሁት። ይኸው አሁን እየሰራው ነው። ዩኒፎርም በነፃ ነው፣ ምግብ አለ። ምንም የማስበው ነገር የለም። 10 ሰዓት ከኔ ጋር ልጅ አብሮ ወደ ቤቱ ይሄዳል። ተጣጥሬ እኔ የዕለቴን አሁን እዚህ ሰርቼ ብዙ ነገር እጠቀማለሁ። 3 ልጅ አለኝ። 3 ልጆቼን እኔ ከዚች ውሰኳትን ደሞዟን ባትጠቀም በቃ እስተዳደርበታለሁ። ለእኛ የስራ እድል ፈጥሮልናል። አንድ ሁለት እዚህ ልጆቻችን አብረውን ነው የሚውሉት። አብረን ከልጆቻችን ጋር ነው የምንውለው። ምክንያቱም ቤት ትተሽ ለመሄድ ሌላ ስራ አሁን ለመስራት አሁን በኮሮና ጊዜ ብዙ ችግር ነበረ። ቤት ተቀምጠናል ከልጆቻችን አንድ ለልጆቻችን ቤት በመቀመጣቸው ብዙ ነገሮች የደረሱባቸው ልጆች አሉ። ሁለተኛ ነገር ደግሞ እኛም ቤት የስራ ፈተን ቁጭ ብለናል። አመቱን በሙላው በዚሁ ነው 3 ዓመት የሚኖር ነው እኔ ኖርኩት። አሁን ለምሳሌ እኔ 3 ዓመቴ ነው ከዚህ ውስጥ ያለነው 2 ሰዎች ነው 3 ዓመታችን። እና ለልጆቻችን እኛ እዚሁ እየሰራን እዚሁ ነበር ልጆቻችን እዚሁ እያስተማርን እዚሁ እያበላን እዚሁ ሁሉን ነገር ችሎል ነበር የምኖረው። ክረምቱን በኮረና ጊዜ ትንሽ ተጽዕኖ ፈጥሮብን ነበረ። ያንን ችግር አልፈን ያንን ሆኖ አሁን በመከፈቱ በጣም ደስተኛ ነን። አምና ላይ ጀመር ነው ዘንድሮ 2 ዓመታችን ማለት ነው። 2012 የጀመር 2013 ሁለተኛ ዓመታችን ነው።
በዚህ ነበር መስሪያ ከዚህ ቀደም ቤት ነበር ሙለው ያው በባለቤቴ ደሞዝ ብቻ ነው ተዳደረ የነበረው ልጅ ወልጄ ቤት ነበርኩኝ አሁን ግን እግዚአብሔር ተመሰገነ ይሁን ይሄ ስራ ተፈጥሮልኝ እዚህ ይዋልኩኝ ነው የሰውጅም የወንድጅም አልጠብቅ በራሴ እጅ ያገኘው እየሰራው ራሴን እየለወጥኩ ነው ያለሁት መንግስት እግዚአብሔር ስጠው ለተማሪዎቹ ምገባ የሚያስፈልጉ ግብአቶች ዋጋ በየጊዜው እየጨመረ መምጣቱ ፈተና እንደሆነባቸው ያነሳሉ። የክፍያ መዘግየትም ችግር አለብን ይላሉ። አሁን ትንሽ በጣም ከበድ ያለን የኑሮ ሁኔታ ነው። አንድ ሽንኩርት 1 ኪሎ ሽንኩርት 18 ብር ሂሳብ ነው የምንገዛው። ዘይት ደግሞ 400 በፈሳሽ ነው የምንጠቀመው 420 ብር ነው የምንገዛው። ጤፍ ደግሞ እንደምታቀው ማንኛውም ሰው ህብረተሰብ እንደሚያቀው 45 ብር እየገዛ ነው የምንጠቀመው። እና ለያው ለልጆችም የምናቀርበው ነገርና እኛ የምንገዛው ነገር ተመጣጣኝ አይደለም ያ ችግር አለን ሊታይልንና እንደው ረገጥ አርገው እንደው የበላይ የሆነ አካል ይሄንን የሚመራ አካል ይሄንን ቢያይልን እንላለን እኛ እንዴ ገብተናል ዛሬ እንጎዳ ባዷችን ምን ይድ ነገ ሌላ ቀን ነው በሚል እንደው ለምን እንትላን እንሸራረፋለን ዓለሚያ ጥሩ ናቸው ተብለናል ከዚህ ፍትም በጣም እንትን ተብለናል ምንም ክፍተት የለብንም በዚሁ ስማችን እንቀጥልና እንሂድ የነገውን ደግሞ መንግስት አይቶ የተሻለ ነገር ሊኖረን ይችላል በሚል እየሄድን ነው እንጂ ክፍያው ለአንድ ተማሪ 16 ብር ነው የሚከፈለው 16 ብር ማለት እንቁላል ዛሬ 6 ብር ነው አንድ እንቁላል 6 ብር ነው ሽሮ አለ እንጀራ አለ ጣዋት ቁርስ አለ ሻይ አለ ይሃንን አድርገን ዛሬ እንቁላል እናበላው በሽሮ በእንጀራ ማለት ነው ነገም እንደዛው ሁለቱም ተማሪዎች አንድ እንቁላል በሳምንት ማግኘት አለባቸው ስለተባለ ዛሬም ነገም ነው ዛሬም የሚገቡ ተማሪዎች ያገኛሉ ነገም የሚገቡ እንደዛ እንዲያገኙ ሁለቴ ነው እየመገብን ያለነው ይሄ አዋጭ ሆኖ አይደለም ሽሮ ዛሬ 1 ኪሎ ሽሮ ስንት ነው 70 ምናምን ብር 75 ብር ነው የምንገዛው 1 ኪሎ ሽሮ ምስር 80 ብር ነው የምንገዛው ዳቦ 3 ብር ነው የምንረከበው ይሄን አስተያየት ቢደረግልንና መንግስት የሆነ ነገር እንኳን ድጎማ ቢደጉመን በጣም ዘንድሮ እየሰራን አይደለም ድንች 18 ብር ነው በጣም ውድ ነው ካምናው ዘንድሮ በጣም ኦቨር ነው ሄደብን ዋጋ ማሻሻያ ሳይሆን የሚያቀርቡት ሜኑም መስተካከል አለበት። ሜኑ ላይ የሚታዩ ችግሮች ስላሉ ተማሪዎች የሚያቀርቧቸው መምህራን የሚያቀርቧቸው መጋቢም እናቶች የሚያቀርቧቸው ጥያቄዎች ስላሉ ለተኛ ምገባ ብቻ አይደለም እንዲሆን የሚፈልገው የንጥረ ምግብ ይዘቱም እንዲሻሻል ይፈልጋል። እዚህ ሱም ተጨማሪ አብሮ ሲሻሻል ከዋጋ ጋር ተያይዞ ያሉ ነገሮች ምላሽ የሚሰጥ ነው የሚሆነው ማለት ነው። የትምህርት ቤት ምገባ ፕሮግራም ለተስፋነሽና አሷን መሰል ታዳጊዎች ለነገ የተስፋን ጭላንጭል አሳይቷል። ግን ዛሬም ተስፋነሽ ነገው ያሳስባታል። የአባቷ የጤንነት ሁኔታ ከትምህርት ቤት መልስ የምትገባበት ቤቷ መቼ ይቀየር ይሆን የሚል ጭንቀት አለባት። ከዚህ ቤት ለቅቄ ሌላ ቤትና ትንሽ ሰፋ ያለ ቤት ቢኖርም በጣም ደስ ይለኝ ነበር። እንደምታዩ ቤቱ ይሄው በትቦ በኩል ነው የምንኖረው በትቦ ስራችን ያልፈነ የምንኖረው እና ይሄ በትቦ ተደፍነልን ወይ ሌላ ቦታ ሄደን ሰፋ ያለ ቤት ቢኖርም በጣም ደስ ይለኝ እና ከጓደኞቼ እኩል መሆን ብቻ ነው በጣም ነበር ደስ ይለኝ ከሰፈር እንወጣ በጣም የምፈልገው እና ከዚህ ቤት ተገላግዬ እንወጣ እና እሱ ጆሮ ቢሰማ በጣም ነው በቃ የምፈልገው እንደሰኝ ነገር ማለት ነው እና እሱ ጆሮ ሰምቶ ሌላ ቦታ ሄዶ ስራ እንዲሰራ ምናምን ነገር በጣም ነው ፈልጋው